ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ አልሐምዱሊላህ። እንኳን በድጋሚ ወደ ስ ቻናል መጣችሁ። አብራችሁኝ የቆያችሁ ልጆች ወይም ደግሞ ይህን ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን ደህና መጣችሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ እዚህ ጋር እንደምታዩት እና ርዕሱም ላይ እንዳያችሁት የምንሰራው በጣም ሙሉ ኢንተርኔት ላይ ማለት ይቻላል በተለይ ደግሞ ቲክታክ ላይ ፖፑላር ሆኖ ቫይራል ሆኖ በጣም ብዙ ሰዎች እየተቀባበሉ የሞከሩትን ቤክድ ፌታ ፓስታ የሚለውን አብረን እንሰራለን። አይታችሁት ሊሆን ይችላል፣ ግን አይታችሁ ካልሞከራችሁት እውነት ሞክሩት። በጣም ቀላልና የሚጣፍጥ ነው። በተለይ ደግሞ እንደኔ ሽንኩርትና የሽንኩርት ዘሮች የሚያማረራችሁ ከሆነ ይህ ገላግሌ ነው። እኔ ሽንኩርት መላጥ፣ መክተፍ እንዳለ ሙሉ ፕሮሰሱን ከሚጠሉት መካከል አንዷ ነኝ። እንዲሁም አንዳንዴ የሆነ ማሽን ቢፈጠር ቀድም የምገዛው እኔ ይመስለኛል። ና ይህንን በጣም ነው የወደድኩት። ጀስ ሞክሩት ለማለት ያክል ነው ይዤላችሁ የመጣሁት። እንዳያችሁት ሳህን ላይ ኦሊቭ ኦይል ጨመሩ። ከዛ እነዚህ ትንንሾቹን ቶሜቶ ግሬፕ ቶሜቶ የሚሏቸውን እሱን አደረግኩ፣ እንደ ቤተሰባችሁ ብዛት ማለት ነው። ከዛ በጣም ትንሽዬ ጨው ጨመርኩ። ጨው በጣም ትንሽ ነው ማድረግ ያለብን፣ ምክንያቱም የምንጨምረው ፈታ ፓስት እንትን አይሜን ፈታ ችዝ በራሱ ጨውነት ስላለው በጣም ጨው ጨው እንዳይልብን። ከዛ ቁንዶ በርበሬ ጨመርኩ። ከዛ ደግሞ ኦሪጋኖ አደረግኩ። እንግዲህ ቅመሙንም እንደ ፍላጎታችሁ፣ ያሁኔ ልጆች ስላሉኝ እንዳያቃጥላቸው በሚል ትንሽ ትንሽ ነው ያደረግኩት። ከዛ ችዛችንን እንጨምራለን። ችዙን መጠን የቶሜሮን መጠን እንደ ቤተሰባችሁ ብዛት ማድረግ ነው። ከዛ ላዩ ላይ መልሼ ትንሽዬ ኦልዌይል አደርግበትና ድጋሚ ላዩ ላይ ኦሪጋኖ አደርጋለሁ። ከዛ ነጭ ሽንኩርት ረስቼ ነበረ፣ ያለ ነጭ ሽንኩርት ሊገባ ነበረ ማለት ነው። ከዛ እሱን የምንጨምርና ኦቨን ውስጥ ነው የምንከተው። እውነት ለመናገር ምንም በቃ የምንሰራው ታሪክ የለም፣ ዝም ብለን እንዲሁ ጨማምረን ኦቨን ውስጥ እንከተውና ሲበስል ማቅረብ ነው። እንደገና ደግሞ ይህንን ብቻውን መብላት ከፈለጋችሁ ይቻላል። እኔ ግን ከጎኑ በቆሎ አብረን ብንበላበት ብዬ ስላሰብኩ እሱንም አብረን እንሰራለን። ይህንን ኦቨን ውስጥ በ400 ዲግሪ ፈረናይት ለ40 ደቂቃ ነው ያበሰልኩት። የመጀመሪያዎቹን 25 ደቂቃ ቤክ በሚለው ካበሰልኩ በኋላ የተቀሩትን ደግሞ 15 ደቂቃ ብሮይል ወደሚለው ስቀይረው ላዩ ደስ የሚል የሆነ ጎልደን የሆነ ከረል ይሆንላችኋል ማለት ነው። ከዛ በቆሎቹን እንደዚህ እንደምታዩት ከአራት ሰነጣጠኩት፣ ለመብሰልም ላይ ላይ የሚቀባውም እንዲመቸኝ ማለት ነው። ከዛ ቅቤ ትንሽ እያደረግኩ፣ ቅቤ ካልፈለጋችሁ በዘይት መተካት ይቻላል። ከዛ ነጭ ሽንኩርት ነው ያደረግኩት፣ ፐርስሊ ጨመርኩ። ከዛ ደግሞ እንዲሁ ደስ የሚል ቴስት እንዲኖረው ብዬ በርበሬ ያደረግኩበት፣ እነሱን እንቀላቀልና በቆሎችንም በቻልነው መጠን በቡርሽ በደንብ ቀብተን አብረን ኦቨን ውስጥ ስንከት እንትኑን ይህንንም አብረን እንከተዋለን ማለት ነው። እና እንደምታዩት የማስገባበት ሳህን ላይ እኔ አልሙኒየም ፎይል አልብሸዋለሁ። ያው ቅቤው ወደ ስር የመውረድና የመጠባበቅ ነገር ስለሚኖረው ሳህናችን እንዳይበላሽብን እንደዚህ አልሙኒየሙን ብድግ አድርገን ለመጣር ስለሚመች እናንተም እንደዛ አድርጉበት። አብረን ካዘጋጀ ነው የቶሜቶና የቺዝ እንትን ጋር አብረን ነው የምንከተውና አብሮ ይበስልልናል ማለት ነው። እሱ እስከሚበስል ደግሞ እንግዲህ የምንጨምረው እናዘጋጃለን። እንደዛ ብቻ አድርጋችሁ መብላት ይቻላል። እኔ ግን እዚህ ጋር ቤቢ ስፒነች ልጨምርበት ፈልግ ያለው እንዲሁም ደግሞ እዛው ሬሲፒው ላይ ቤዝል ጨምረዋል፣ ፍሬሽ ቤዝል። ፍሬሽ ቤዝል ከሌላችሁ ይሄ ደረቁን ቤዝል ማድረግ ይቻላል። እኔ ግን ቤት ስለነበረኝ እሱን እጠቀማለሁ። ይሄ በቤቢ ስፒነችም ማጨመር ካልፈለጋችሁ ሌላ ደስ ያላችሁን ነገር መጨመር ነው። እንግዲህ ምግብ እኔ እንደማምነው ግዴታ እንዳየነው አይነት መሆን የለበትም። እኛ ደስ ያለንን ነገር እየጨመርን እንደፈለገን አድርገን መመገብ ነው ዋናው፣ እኛ የምንወደው ነገር እስከሆነ ድረስ ማለት ነው። እኔ ደግሞ እንግዲህ ልጆቼ አረንጓዴ ነገር ላይ ትንሽ በጣም ቻሌንጂንግ ስለሆኑ እንደዚህ የሚወዱት ነገር ውስጥ ጨምሬ እንግዲህ ፓስታ መኮረኒ ስለሚወዱ እዛ ጋር ካደረግኩት ሳይታወቃቸው ይበሉታል እና ለዛ ነው የማደርግበት። ከዛ ያው ፓስታችንን እናዘጋጃለን። እኔ ለዛሬ ደስ የሚሉ የሆነ የቢራቢሮ ቅርጽ ያላቸውን መኮሮኒዎች ይወዳሉ እነሱ፣ እሱን የተጠቀምኩላቸው። እናንተ ፓስታ ማድረግ ትችላላችሁ። እሱን ቀቅለን ኦልሬዲ ይደረሰልን ማለት ነው። ኦቨን ውስጥ የከተት ነው እንደዚህ እንደምታዩት። ከዛ እንደ እንትን ስማሽ ነገር እናደርገውና ቤዝሉንም ላዩ ላይ ጨምረን እናቀላቀላለን። እንግዲህ
ምንም ታሪክ የለውም ማለት ነው። በጣም ቀላል ነው። እኛ ወደነዋል። በእርግጠኝነት እናንተ ሞክራችሁት ሊሆን እንደሚችል እገምታለሁ። ላይክ ትንሽ ቆየት ብሏል። 2 ሳምንት 3 ሳምንት ጀምሮ በጣም ሲዘዋወር የነበረ ሬሲፒ ነው እና ያልሞከራችሁ ልጆች ካላችሁ ሞክሩት። ስራ ደክሞን ስንመጣ አንዳንዴ ምግብ መስራት ሲደብር ምናምን በጣም አሪፍ ነው። ስቀም ሰው ትንሽ ቴስት የሚፈልግ ስለመሰለኝ ጨመርኩበት ሞር ኦሪጋኖ። ያው እንዳያቃጠላቸው ፈርቼ ነው። እናንተ ደስ እንዳላችሁ መጀመር ይቻላል። ከዛ በኋላ ያው ያዘጋጀነውን ፓስታ አምጥተን ጨምረን ማቀላቀል ነው። እዚህ ቪዲዮ ላይ እንደምታዩት እንግዲህ በጣም የሆነ ክሪሚ የሆነ ነገር አይደለም። እናንተ በጣም እንደዛ ክሪሚ እንዲሆንላችሁ ከፈለጋችሁ ወይ ቺዙ መጨመር አለባችሁ ወይም ደግሞ የምትጨምሩትን የፓስታ መጠን ማሳነስ አለባችሁ። እኔ በጣም እንደዛ እንዲሆን ስላልፈለግኩ ነው እንደዛ ያደረግኩት። በደንብ ካቀላቀልኩ በኋላ ቤቢ ስፒነሾቹን እጨምራለሁ መጨረሻ ላይ። ከዛ አሁንም ድጋሚ ያቀላቅለውና ያው ኦልሬዲ ኦቨኑ አጥፍቼዋለሁ፣ ግን እንዲሁ ዝም ብሎ በሙቀቱ አትሊስት ትንሽ እንደዚህ ቤቢ ስፒነሶቹ ፈጠጥ ብለው እንዳያዩት ልጆቹ ጸጥ ብለው እንዲበሉልኝ ዝም ብዬ ከተውና የተወሰነ 1-5 ደቂቃ ምናምን የሆነ ትንሽ ሙሽሽ ነገር እንዲል ነው እንጂ አላበስለውም። ያው ትልቅ ሰው ቢሆን ኖሮ እንዲሁም ብንበላው ያው ቤቢ ስፒነች እንደ ሰላጣ ምበላል አይደል? እነሱ ግን ያው የልጅ ነገር ጭራሽ ደግሞ ብዙ ኢንተረስትድ ሆኖ የማይበሉት ነገር ከሆነ እሺ ስለማይሉ እንደዛ ከተትኩት። ያው በቆሏችንም እንደምታዩት በጣም የሚያምር ሆኖ በስሎልናል። የበርበሬው የቅቤው ምናምን ሚክስቸር ደስ የሚል አይነት ጣዕም ነው የሚሰጠው ና እውነት ይሄ በጣም እኔ ወድጀዋለሁ። እናንተም ሞክሩት። ከዛ በቃ አቀርበን መመገብ ነው። ከወደዳችሁት ላይክ ሼር ማድረግ አትርሱ። እንዲሁም ደግሞ ሁሌ ቪዲዮ አዲስ ቪዲዮ ስጭን እናንተ ጋር እንዲደርሳችሁ ሰብስክራይብ በማድረግ የደወል ምልክቱን ብትጫኑ ሁሌም እኔ ጋር አዲስ ቪዲዮ ስለቅ እናንተ ጋር ኖቲፊኬሽን ይመጣላችኋል ማለት ነው። ስለተከታተላችሁ በጣም በጣም አመሰግናለሁ። ሁሌም ቪዲዮችን ሼር በማድረግ ሰፖርት ለምታደርጉኝ እህቶችን በጣም ማመስገን እፈልጋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። ደህና ሁኑ። ባይ